በ30 አመቷ ከዚህ ዓለም በሞት የተለየችው መአዛ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 01 ውስጥ በፋይናንስ ኃላፊነት ተቀጥራ ተሰራ ነበር። መአዛ ይህን ስራ እንደያዘች የጤና ክል ገጠማት። ለተወሰነ ጊዜ ስራ አቋርጣ በተሰጣት ረፍት ምክንያት ለተወሰኑ ቀናቶች አርፋ እንደነበርና የቀጠራት መስሪያ ቤቷም ስራ በስቶብኛልና ወደ ስራ ተመለሽ በማለት መአዛን ወደ ስራ ገበቷ እንድትመለስና ግማሽ ቀን እንድትሰራ ተደረገ። እህቷ ውዴ እንደምትለው የመአዛ መስሪያ ቤት ከመኖሪያ ቤቷ ቅርብ ስለነበር ምሳ አብረው ብዙ ጊዜ እንደሚመገቡና ሻይም ሲጠጡ ሆነ ምግብ ሲመገቡ ወቅቷ ተገደላት ሰውዬ አልፎ አልፎ አብረው እንደሚሆኑ ተናገራለች። አብረው ብዙ ጊዜ ባይሰሩም ስለሷ ያጠና ነበር፣ በአይነ ቁራኛ የሚከታተላት ነበር። በአንድ ወቅት አሟት ስትተኛ ቤቷን አጠይቆ ጠይቋት እንደነበረ እህቷ ውዴ ለቤቢስ አማርኛ በሰጠችው ቃለ መጠይቅ ተናግራለች። አክላም በመአዛና በግለሰቡ መካከል ከስራ ባልደረባነት ያለፈ ግንኙነት እንደሌለ ገልጻ እሱ ልብ ውስጥ ግን ያለውን ነገር ማወቅ ይከብዳል ስትል እህቷ ውዴ ተናግራለች። መአዛ በህይወት ሳለች ለፖሊስ የሰጠችውን ቃል አጣቅሳ ውዴ እንደምትለው ግለሰቡ ጥር ሁለት ሁሉም ነገር ያበቃል ሲል ይዝት እንደነበረና እንዳለውም በጥር ሁለት የሆነው ነገር ከአንድ ህሊናና እናት ካለው ሰው እንደዚህ አይነት አረመኔ ተግባር ይመጣል ብሎ ለማሰብ ይከብዳል። የሆነውም ይሄ ነበር። በጥር ሁለት የመስራ ቤት ባልደረቦቿ ጋር ያውዳመት ዳቦ እየበሉ የታሸገ ውሃ ይጠጡ ነበር። ከረፋዱ 5 ሰዓት ሆኗል። የመአዛ ጓደኞች ከቢሮ ወጥተው እሷም እስከምትከተላቸው እየጠበቋት ነበር። መአዛ መአዛ ብሎ በስሟ ጠራት። ዞር ስትል ቀኝ ጡቷ ስር በቢላ ወጋት። ጨጓራዋ ተቀደደ። ቢላውን አማስሎ ሲያወጣው አንጀቷ ተበጣጠሰ። እየጮኸች እያለቀሰች እንደምንም አመልጣ ወደ ኮሪደሩ ስትሄድ ተከትሎ በተደጋጋሚ ወጋት። ሰዎች እየተጫጫሁ ለማስቆም ሞከሩ። በመጨረሻ እንደምንም ብለው አስጥለዋት ወደ አለርት ሆስፒታል እየከነፉ ይዘዋት ሄዱ። መአዛ ብዙ ደም ፈሰሳት። በሚያሳዝን ሁኔታ ደሟ ኦ ኔጌቲቭ ስለሆነ ደም ለማግኘት አስቸጋሪ ነበር። ምሽት አንድ ሰዓት ድረስ ቀዶ ጥገና ማድረግም አልተቻለም ነበር። ሐኪሞች ለመአዛ ቤተሰቦች እንደነገሯቸው ጨጓራው ውስጥ የነበረው አሲድ ሙሉ በሙሉ ወደ ሰውነቷ ፈሶ ነበር። ከሳምንት በኋላ ወተት ስትጠጣ ቆይታ ስለወጣ ከሁለት ሳምንት በኋላ ጥር 15 ሁለተኛ ቀዶ ጥገና ተደረገላት። አንጀቷ ስለተጎዳ የመትረፍ እድል የላትም ቢባልም ከጊዜ ወደ ጊዜ ለውጥ ያሳየች ነበር። ለሁለት ወር ከ15 ቀን ሆስፒታል ተኝታለች። ተጠርጣሪው ጥቃቱን ባደረሰበት ዕለት ማለትም ጥር 2 ማለት ነው ጎተራ ወረዳ 7 ፖሊስ መምሪያ በቁጥጥር ስር እንዲውል ተደረገ። መአዛን በዚህ ጭካኔ ወጋሰው እስር ቤት እንዳለ ታም ያለው ህክምና ፈልጋለሁ በማለቱ ፍርድ ቤቱ ጉዳዩን ሰምቶና ፈቅዶ ከአንድ ፖሊስ ጋር በመሆን ወደ ሐኪም ቤት እንዲሄድ ተደረገ። ይህ ሰው ይህንን አጋጣሚ ተጠቅሞ አምልጦ ተሰወረ። መአዛ ሆስፒታል ሳለች የግለሰቡ ቤተሰቦች መአዛ የምትገኝበት ሆስፒታል ድረስ በመሄድ ለማግባባት ጥረት ያደርጉ እንደነበር እህቷ ውዴ ተናገራለች። የተጠርጣሪው ቤተሰቦች ውዴን ከተጠርጣሪው ጋር በስልክ በማገናኘት አሁን ተሽሏታል ብለሽ መስክሪልኝ፣ እሷን እኛ እናሳክማታለን። ጥቃቱ ሳይንስ ለማግባባት በተደረገው ጥረት እጅግ የተበሳጨችው እህቷ ውዴ ቤተሰቦቹ ወደ ሆስፒታል በመምጣታቸው ስጋት ውስጥ ከቷት እንደነበረም ተናገራለች። መአዛ የጤና ሁኔታዋ ከጊዜ ወደ ጊዜ እየተሻሻለ ሰዎች ለመጠየቅ ሲደውሉላትም እቤት መታችሁ ታዩኛላችሁ ትል ነበር። ቤተሰቦቿ ከተኛችበት ክፍል በዊልቸር ይዘዋት ይወጡና ያናፍሷት ነበር። ሐኪሞችም ሆኖ ቤተሰቦቿ መአዛ ከህመሟ እየዳነች መሆኗ አስደስቷቸው ነበር። ሆኖም ከመሞቷ ከጥቂት ቀናት በፊት መሸበር መጮህ ጀመረች። መአዛ በመጨረሻው ሰዓት እማዬ እያለች ትጮህ ነበር። ጥቃቱን ያደረሰባት ሰው እንደ ታሰረ ብታውቅም እሰሩልኝ እሰሩልኝ እያለች ትጮህ እንደነበረ እህቷ ውዴ ትናገራለች። ትፈራ ነበር፣ ትጨነቅ ነበር፣ ብቻዋን መሆን አትፈልግም ነበር። ይህ ጭንቀቷ መረበሿ ሞቷን እንዳፋጠነው እህቷና ሐኪሞቹ ይናገራሉ። የመአዛ የመጨረሻ ህይወቷም በፍርሃትና በጭንቀት ነበር ያለፈው። መጋቢት 15 2011 ዓ.ም ከዚህ ዓለም በሞት ተለየች።
በመጋቢት 16 የቀብር ስነ ስርዓቷ ተደረገ። ይባስ ብሎ ማዛን ወቅቱ የገደላት ይሃረመኔ ሰው እንደ ዱብዳ ለክሶ ላይ ሆኖ ከፖሊስ እንዳመለጠ ተረዱ። ውዴ እህቷ ስትናገርም ለሽፋን አፍቅሬያታለሁ ማለቱን ሰምተናል። ባለ ተዳርና የልጆች አባት ነው። እጁ ላይ ካቴና ያለው ሰው ያመልጣል ብለን አልተረጠርንም። አሁን ለራሳችንም ህይወት ሰክተናል። ማንን ማመን እንዳለብን የት መሄድ እንዳለብን አናውቅም። አሮጊትና ህፃናት ይዘንግራ ተጋብተናል። ምስክልክላችንም ወጥቷል በማለት ተናገራለች እህቷ ውዴ። ማዓዛ የሁለት ልጆች እናት ነበረች። ሁለት ልጆቿንም በስራ ታሳድግ ነበር። የመጀመሪያ ልጇ 7 አመቷ ነው። ሁለተኛ ልጇ ደግሞ 3 አመቱ ነው። የ7 አመት ልጇ ጠዋት የእናቷ ፎቶ ስር ሻማ አብርታ ለእናቴ እየጸለየች ነው ትለናለች። ጥቁር ለብሳ የእናቴን ሀዘን ልወጣ ትለናለች። ማዓዛ የተቀበረችበት ቤተክርስቲያን እየሄደች ብዙ ጊዜ የሰፈር ሰዎች ነው የሚመልሷት። ትንሹ ልጇ ሆስፒታል ነው ያለችው ስላል ነው ማዓዛ ጋር እንሂድ ይላል እያለ ዛሬም ድረስ ይጠይቀናል። እህቷ ውዴ ይህን የምትናገረውን ባየተናነቃት ነው። ማዓዛ እናታቸውን ጧሪ ቤተሰቡን ሰብሳቢ እንደነበረችም ትናገራለች። ማዓዛ የፊታችን ክረምት ላይ ከሪፍት ቫሊ ኮሌጅ ትመረቅ ነበር። ማዓዛ ህክምና ላይ ሳለችና ከሞተችም በኋላ ቤተሰቡን በማገዝና ጉዳዩን ትኩረት እንዲቸረው በማድረግ በማህበራዊ ሚዲያ ላይ በመጻፍ ሲተባበሩ ከነበሩ በጎ ፈቃደኞች አንዷ ኤደን ጸጋዬ ትባላለች። ምርመራ ሲደረግ የተጠቃችን ሴት መልሶ ማጥቃት የሚመስል ንግግር ይደረጋል። ከዛም በላይ በነፍስ ግድያ የተጠረጠረ ግለሰብ ማምለጡ እንደ ቀላል ነገር ሲታይ እምነት ያሳጣል። አጥቂዎች የሚገባቸውን ያገኙ እንዳልሆነ ተናገራለች ኤደን። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፈንታ ለቢቢሲ እንደተናገሩት ሁለቱን ተጠርጣሪዎች በቁጥጥር ስር ለማዋል አስፈላጊውን መረጃ ያሰባሰቡ ሲሆን የደረሱበትን ደረጃ በቅርብ ለህዝቡ ይፋ እንደሚያደርጉ ተናግረዋል። እሺ አዲስ አበባ ተከታታዮች የማዓዛ ካሳ ታሪክ ይህን ይመስላል። በሚያሳዝኑ ሁኔታ በግፍ የተገደለች እህታችን ናት። እስካሁን እንግዲህ የወቅቱ የገደላትን ሰው በዛ ጭካኔ ውስጥ ወቅቱ የገደላት ሰው ከፖሊስ አምልጦ እስካሁን እንግዲህ ይህ ነፍሰ በላ አልተያዘም። እሱንም በሰዓቱ ወደ ክሊኒክ ይዞት ይሄድ የነበረው ፖሊስም እንደዚሁ ተሰውሯል። ሁለት ሰዎች ናቸው እንግዲህ በህግ እየተፈለጉ ያሉት። እነዚህ ሰዎች እስካሁን አልተያዙም። የማዓዛ ቤተሰቦች ግን በስቃይ ውስጥ ነው ያሉ። ከላይ እንደሰማችሁት በጣም በሚያሳዝን ሁኔታ ነው ወቅቱ የገደላት። ያው እኛ የምንለው ምንድን ነው ፍትህ ለማዓዛ ፍትህ ለሴቶች ይሁን ነው የምንለው። ለምን አንዳንዴ ከአእምሮ በላይ የሆኑ ጭካኔዎችን ስናይ ለምንድን ነው ወንዶች የዚህ ነው ያለ የጨክኑት? ምንስ ምክንያት ቢኖር ሰው ላይ እንዴት እንደዚህ ይደረጋል የሚለው ነገር ሁል ጊዜ ማምሯችን ውስጥ ይፈጠራል። ዋነኛው ምክንያት ይህን ታሪክ ልንደነግራችሁ ፈልግ ነው። እንደምታስተውሱት ከሆነ የሰላም ተፈራንም ታሪክ ከዚህ በፊት እንደዚሁ ከሳምንት በፊት እንደዚሁ ዘግበን ነበር። እና እንደዚህ በጣም የሚያሳዝኑ እና ትክክለኛ ፍትህ ያላገኙ ጉዳዮችን በሚከተሉትም ፕሮግራሞቻችን ይዘን እንቀርባለን። እና የኛም አላማና ምኞት ይህንን ነገር ወይ ደግሞ ህብረተሰቡ ላይ የፍርድ ሰጪው አካሉ ላይ ተጽኖን ፈጥራለን በሚል ነው ይሄን ነገር እናቀርበው። ደግመን ደጋግመን የምንለው ይሄ ነው። ፍትህ ለማዓዛ ካሳ ገብረ መድን ይሁን። መጽናናቱን ለቤተሰቦቿ ይስጥልን እንላለን። እባካችሁ ወንዶች ምንም ነገር ውስጣችሁ ቢፈጠር እንደዚህ አይነት አሰቃቂና ከሰው የማይጠበቅ ነገር አታድርጉ። በንግግር የማይፈታ ምንም ነገር የለም። ስለዚህ እባካችሁ እንደዚህ አይነት ጭካኔ ውስጥ አትግቡ ነው የምንለው። አዲስ አውቶች ነን። እናመሰግናለን ስለተከታተላችሁን። ኮሜንት፣ ሼር፣ ላይክ አድርጉን። ለብዙ አመት ደግሞ አብራችሁን ለነበራችሁ ኮሜንት አድርጋችሁ ብዙ ነገር ለነገራችሁን ቤተሰቦቻችን ለነበራችሁ ሁሉ እናመሰግናለን። መልካም ቀን ይሁንላችሁ በያላችሁበት። በሌላ ፕሮግራም እስከምንገናኝ የዛሬው በዚህ ያበቃል። እናመሰግናለን። ቻው።